بيسن اكوت او نتسفا
ባር እንዴ ሰው መታል አንተ ምን አደረስ ነ ነ ነ ሰው እኮ ሰው እንዴት መታል አንተ ሸቤ መጀመሪያሽ ነው ወይ? አላቆም እኔ ሸቤ አላቆም። አረ ሸቤ ቢለውን ካለ የማታርፍ ስለኝ ለመጀመሪያ ጊዜ ስገጥ ነው መጪው አልከሽ? አላቆም መጪው አላቆም እኔ ሲታሉ ትድደው ሲታሉ ለሶ ማለት ገባ ፖሊስ አንተን ብሎ እኔን እዚህ አመጣኝ። አዋርጃት ሲሆን ሀገሪቷን አላውቅም። ምን ማለት ነው? ኢትዮጵያ የመጣው ዛሬ ከየት? ስዊድን ስቶክሆልም። ማለት ግርግ ነው መኪና ይዞ የመጣ ታክሲ ታክሲው ጋር ይዞ ብጠፋ የት አካባቢ? ኤርፖርት ብቻ ታክሲ ነው ያደረሳት። የትም አያበልጥም። ተሞኝቼ አይደለም ይህን ሁሉ ቢዝነስ ስንሰራ እያንዳንዱ መስዋዕትነቴን ትረዳኛለች ብዬ ደግሞ የሚያዘናጋኝ ያ ያልጋ ቁራኛ አባቷ ሳልሞት ፍሬያችሁን አይቼ ምናምን ስለሚል የምታውቅ መስሎኝ። ካልነገርካስ እንዴት አድርጋ ታውቃለች? ሴት እኮ ናት። ይህን ሁሉ መስዋዕት እንደምከፍለው ለፍቅር እንደሆነ እንዴት አይገባት? ቢሆንስ ለጥቅም ይሁን ለፍቅር በምን ታውቃለች? ደግሞ ለጓደኝነት ሳስባስ ቢሆን ለእሱም አባቷ ነግሯታል ብላል። ለማንኛውም ይሄን ሁሉ መስዋዕትነት የከፈልኩበትን ሀብትም ፍቅርም አላጣም። በእውነት በጣም ነው ያሳዘነኝ። ገና ከመምጣቱ እስር ቤት ምን ይገርማል? ያው አጣርተው ሲያውቁ ይለቁት የለ። ደግሞ በዚህ ላይ ዘመድ የለውም
ምን ይለው? በጣም ያሳዝናል። ነገርኩሽ እኮ አንቺ ለማዘን ቅርብ ስለሆንሽ ነው እንጂ ጨዋ አይደል አይሞማ። ይሄው ነጤን እኮ ነው። እንዴት ነው ገባው አንተ? እዚህ ሰዎች ደብዱቤ ወንድሞቼ ወንድሞቼ ያውም ሁለቱም ታላላቆቼ ናቸው። ያናድዱኛል። ታውቃለህ፣ አንድ እህታችን ነች ደግሞ እንደዚህ ያሰነፈቻቸው። በየጊዜው የተወሰነ ገንዘብ ትልካለች። ልክ ያ ገንዘብ ሲመጣ በቃ ከእርሳቸው መብላት፣ ጫታቸው፣ መጠጣቸው ምንም ነገር አያስቡ አይሰሩ። ልክ ገንዘቡ ሲያልቅ ደግሞ ሰፈር ውስጥ ድንጋይ ማሞቅ፣ ከዛ ሱሳቸው ሲያስቸግራቸው እናታችን ገንዘብ አንቺ እያሉ መጨቃጨቅ። አንድ ቀን ስራው እየስገባ ሲጨቃጨቁ ደረሱ። ብልጭ አለብኝና ሁለቱንም ገንድሼ ገንድሼ ጠርባቸው። ከዛ እናታችን ስትጮህ ጎረቤት ተሰበሰበ፣ ፖሊስ መጣ። ያው እነሱ ወደ ሐኪም ቤት፣ እኔም ይኸው እዚህ ያለሁ። እህታችን ነች የምታናድደኝ። ምነው የአሳውና የእሰጥ ማዥን ታሪክ ታውቀዋል? የማታውቂውን ሰው አስሆነች ለማስፈታት ማሰብሽ ግን ደስ አለ። ምስኪን ሰው ስለሆነ ምስኪን መሆኑን በምናቦሽ አንድ እብድ ለምን ተመታ ብሎ እዚህ ሁሉ ጣጣ ውስጥ የገባው ምስኪን ስለሆነ አይደል? እሱም ቢሆን ለእብዱ ተደርቦ ዘበኛውን መደብደብ አልነበረበት። አየለን እኮ የመታው ማርኮ ሲሆን እብድ ራሱ ነው። አየ እህቴም እንደዚህ ናት። እንዴት አሳውን ማጥመድ እንዳለባቸው ማስተማር ሲገባት እሷ ግን ትንሽ ትንሽ አሳ እየላከች ታሰንፋችኋለች፣ እርስ በርስ ታፋጃችኋለች። ሰው አንድ ነገር ለማግኘት ለዛ ነገር ትኩረት መስጠት፣ በትንሹ ቢሆን መፈተንና በመከራ ውስጥ ማለፍ አለበት ብዬ አምናለሁ። አሳ ምንድን ነው? ከባድ ነው አሳ ማጥመድ። ከባድ ነው። እኔ አሳ አጥምጄ አላውቅም። ከሁሉም የሚገርመኝ ግን ትልቁን አሳ ለማጥመድ ትንሹ አሳ የግድ መሞት አለበት። እንዴት? አሀ ትልቁ አሳ እሷን ትንሿን ለመብላት ሲመጣ ነው የሚጠመደው። ኦ ማይ ጋድ። ማርኮ ነው እንዴ ስሙ? አዎ ፈረንጆች ናቸው ያሳደጉት። ይሄ ሰውዬ ደስ አላለ። ለሆነ ሚሽን የመጣ ቢሆንስ? አገር ሊያፈነዳ ነው ሲሉ ሊሆን አይችልም። ጸጉረ ልውጥ ሰው ካያችሁና ከተጠራጠራችሁ አመልክቱ ብሎ መንግስት በሬዲዮ የሚናገረው ዝም ብሎ አይደለም። አይታሽ። ለማንኛውም የቀረጡን ጉዳይ እንዴት አረከው? እሱን ጨርሸዋል። መቼ ነው የምታስጨርሰው? መጀመሪያውኑ ቀረጡ ይከፈል እያልኩ እምቢ ብለ አባቴን ይዙ ልጣጣ ውስጥ ከተትከው አንተ ነህ። አታስብ። ሄሎ፣ ደውል። ሄሎ። አቤት ፋዘር። አንድ ጊዜ ከእሱ ጋር ነው ያለው፣ መልሼ ልደውል። አመሰግናለሁ። አጂ ፈታ ነው። እኔ ሳልሆን እውነት ነው ያስፈታ። ስለሆነ ነገር ፈጣሪ ነው መስገን። ስ ማርኮ እታች ይጠብቀሃል።
የት አገኘው ሰውዬ? እዛው ኤርፖርት በወቅቱ የነበረውን ግርግር ፈርቶ ነው እንጂ የጠፋው ሊወስድብህ አስቦ አይደለም። ምን ያስክታሽ? ቡና ጠጣ። ማርኮን ይሄ ነው? አብሮት ያለውስ? እስር ቤት አብሮ የታሰሩ ጓደኛው ናቸው። አባትሽ ገንዘቡ ይከፈልና ጉዳዩ ይዘጋ ብለው ደውለለት ነበር። አባቢን እኮ ምን እንዳስነካው አላውቅም። ከአንተ ቃል ውጪ ንቅርቅ አይልም። የልብ ጓደኛቸው ልጅ ስለሆን ሁሌ የሚተማመኑብኛል። ደግሞ እሳቸው ከአንቺ ይልቅ የዘመኑ አካሄድ በደንብ ገብቷቸው። እኔ በዚህ ጉዳይ ደስተኛ ስላልሆንኩ ገንዘቡን እሰጥሃለሁ፣ አንተ ወስደህ ለሰውየው ትሰጠዋለህ። መጀመሪያ ግን አባትሽ ጋር ደውለሽ። ጥሩ። ውይ ምንም እቃ እንዳልጎደለ ንገረኝ፣ አረጋግጥና እሱን እንሸኝ። ምንም አረጋግጥም። እዚህ መምጣት በራሱ ትልቅ ነገር ነው። ብዙ ብር ነው የጠየቀኝ፣ ጭራሽ አልከፍለውም። ጽዮኖች ለእኔ ሲል ነው እንጂ በዚህ ብር ሰርቷል። ለሱ የምከፍለው ብር ላይ ጨምሬ ለመንግስት ከፍዬ ህጋዊ በሆን እመርጣለሁ። ለመንግስት ስለከፈልሽ ብቻ ህጋዊ የምትሆኝ እንዳይመስልሽ፣ ሌላ ጣጣ እንዳታመጪ። የምን ጣጣ? ስለከፈልሽ መንግስት በረጅም ገመድ አስሮ ይለቅሻል እንጂ አይተውሽም። ከመወሰንሽ በፊት ከአባትሽ ጋር ተማከሪበት። እናቴ የኔ ጥሩ ሴት ነበረች። ሞትም ነጠቀ። እሷን ካጣው ጀምሬ ማንም ጋር ቡናም ጠጥቼም አላውቅም። የኔ ወንድም ሞኮንት የት ነው አለ? እሱን ባለፈው ሱልጣን ሲያወራ ሰማ። ሱልጣኑ ማግኘት ፈልጋለሁ። እኔ ሱልጣን ያለው ቦታ እኔ የጃቄ ሄዷል። እንዴት ነው ማግኘት ፈልጋለሁ። እኛ ሞባይል የለውም። እሺ የኛ አድሬሱን ስጫ ልስጥሽ። ጨረቃ ድንቡል ውቃ አጼ ቤት ገባቸው ቃ የአጼ ቤት ሞሎክሴዎች የአጼ ቤት ሞሎክሴዎች በላ አጼ ቤት ያሉት ልጆች ፈትገው ፈታትገው ቁልፊቷ ስትሰበር አያንቁ ነው። አችሉም ጽዮን ልታናገረ ሬስቶራንት እያጠበቀች ነው። የሚያሳዝን ታሪክ ነው የነገርከኝ። ይሄ ሁሉ የነገርኩሽ እኔ ያንቺ ሀልፕ ፈልጌ ነው። የምችለው ከሆነ ደስ ይለኛል። ሚዲያ ተጠቅሜያለሁ።
አመን አድራሱ የናንት ቤት መሆን ፈልጌ ነው እኔ ይሄኩ ምንም ችግር የለው ፕሊዝ ችግር የለው ታንክ ዩ ሃይ ታሺ ምን ነው ደብሮ እኔ አንቺን ከችግር ለማውጣት ጉድጓድ ገብቼ ጨርሼ ብመጣ አንቺ እኔን ለማዋራት ጊዜ የለሽ ይቅርታ ታሺ ጊዜ አጥቼ እኮ አይደለም ያ ባለፈው ያሳየሁክ እዚህ ላችን ያረፈው ልጅ ዲያስፖራሽ አዎ እሱ እንዴት ያሳዝናል መሰለ ከውጪ ሲደርስ የመጣ ወንድ ሆኖ ፈልጎ እናፋልግኛለሽ እንደሱ አይደለም ያፋልጉኝ ማስታወቂያ በቴሌቪዥንና በሬዲዮ ማስነገር ፈልጎ ሆቴላችን እንደተጨማሪ አድራሻ ሊጠቀምበት ስለፈለገ ሊያስፈቅደኝ ነው እና እሺ አልሽው ችግር አለው አለው እንጂ ይሄ ሰውዬ ከሀገሩ ሲመጣ ምን አቀደው ምን ይዞ እንደመጣ በምን ታውቂያለሽ ሊሆን ይችላል ለማንኛውም በአይነ ቁራኛ ተከታተሉት ሄሎ ማርኮ ሱልጣን ማርኮን ይባላል አይ አንደመት ሲሪ ስቶክሆልም ኖር ይመጣውት የሱልጣን ጓደኛ መኳንንት ጓደኛ ሱልጣን ሲባል ወደን ተነው ደስ ምን ይመጣው ማንንት ካገኘው ተረጅም ጊዜ ደብረ ዘይት ነው ነው እኔ ያገኘውት ጊዜ ግን ጥሩ ሁኔታ ላይ ያልነበረ እዛው አውቶብስ ተራካው አንደኝ ነው ያጫውት በቅርብ ቀን ያገኙት ሰዎች ግን ደነገሩኝ እዛው አውቶብስ ተራ አካባቢ ረጅም ሰዓት ማታ ማታ እንደሚቆም ነግሮኛል ብትሄዱ አጣጥ ብያስ ሄሎ ስልጣ ሰላም ምስር ብላ ምን ተገኘ አረባከ እኔ ወንድም እሺ እሺ እዛው ጠብቋለሁ ምንም ችግር የለም እሺ አቤት ስትገናኙ መቼም እንዴት እንደምትሆኑ ይታየኛል በደስታ ትንሽ ትንሽ ታስታውሳለህ ያስታውሳለሁ ትንሽ ትንሽ አስታውሳለሁ ህፃን ነበርኩ እኔ እናቴ ሞተች ነው ብቸኛ ነኝ ከበሬ ወሰደ እዛ አስገባኝ እኔ ከዛ በኋላ ፈረንጆቹ ወሰዱ ስሜ ሞደድ ነው እነሱ እነሱ ከወሰዱ በኋላ ደግሞ ማርኮ ይሉታል ለቱም ቆንጆ ስም ነው ኦፍኮርስ ቆንጆ ነው ትንሽ ትንሽ ትንሽ
ሳንቲም ዘነው ወንድምን ፍለጋ የመጣው ይሁን መኳንንት ዘረፈኝ ብለ ለማንም ትንፍሽ ብትል ያንተ መኳንንት ሳታገኝ መሬት ውስጥ ነው መደብቀ ትርሰ ጠብለ ቁረስ። አንድ ነገር ላማክር ነበር። በምን ጉዳይ? ማለቴ ልረዳሽ የምችለው ነገር ካለ ችግር የለም። መሰለህ የእኛ ሆቴል ከተሰራበት ጊዜ ጀምሮ ብዙ ዲያስፖራዎች እኛ ሆቴል ሲያርፉ አውቃለሁ። አልገባኝም። ችግር አለ? ሁሉም ዲያስፖራዎች ወደዚች ሀገር ሲመጡ የነበሩበትን ሀገር ገጽታ ማስፋት፣ አጋኑ ማውራት፣ በተለይ ደግሞ ትናንሽ ሴቶቻችን እወስድሻለሁ፣ አገባሻለሁ፣ አፍቅሬሻለሁ፣ ልሞትልሽ ነው እያሉ በያዟት ትንሽዬ ዶላር ዋሌታቸው ውስጥ ጭምር አርጎ ፍልጭ እያረጉ እያሳዩቸው። እውነቴን እኮ ነው። እኛ ሆቴልም በብዛት የሚከፍሉት እንኳን ብር ከአንድ ወር በኋላ አጥተው ሎይተሮቻችን ላፕቶፕ ኦር ሞባይል አስይዘው እባካችን ያንድ ወር መሰናዳጆች። አሁንም አልገባኝም። ማርኩን ከነዚሁ የተለየ ሴት ልጅ ለማማገጥ ሳይሆን ወንድሙን ለማግኘት በትክክለኛ ስብዕና የመጣ ሰው። በዚህ ላይ ደግሞ ዘመድ የለው፣ ወገን የለው። እኔም በጥፍላት ፋደበቴን ስንግሬ ነው በምችለው ልረዳው። እኔ ደግሞ የመጀመሪያ ቀን እኛ ሆቴል ጋር ሲጋጩ ለሰው ልጅ የነበረው ሪስፔክት በሱ ነው። በጣም ይቅርታ፣ ስለማይመለከት ወሬ ዘባረኩኝ። ዋናው ልነግር የፈለግኩት ነገር ገብቶኛል። ነግረሽኛል ማርኮስ እንዳፈቅርሽና ምን ማለት እንዳለብሽ ግራ እንደገባሽ። መውደድ አቀብለው መውደድ ለኛ ቢኖርማ
ጨውተው መቆም ህዝቡ ማይበተን አይበተን ትለብሳላችሁ ልብሳችሁ ነው ትምህርት ቤት ይህን ነቡሽ ነው የምትለብሰው ይህን ደግሞ ወደድዬ ይህን ትለብሰዋል ትምህርት ቤት ስትሄድ ነው የምትለብሱት ወደድዬ ልበስ ሰውየው በዙሪያው ላሉ ሰዎች ትንሽ ጠብካ ላረጋላቸው ጉዳዩን መድፈን አይቻለም። ለማንኛውም ግን ምንም አይነት ክፍተት እንዳይመጣ ተከታተላቸው። ወዶ ሐላ መሸሽ አይቻለም። እኔ ስለ 10 ሚሊዮን ብር ቢዝነስ አውራሻለሁ። አንቺ ተፈለካክቶ ከመጣ አንድ ጠራ ዲያስፖራ ጋር ነው ያለሁልሽ። አይደለም እኮ ተሼ፣ ምን መሰለህ ወንድሙ ሁኔታ በጣም ነው የሚያሳዝነው። አንድ የታወቀ ስፔሻሊስት አለ እኮ ጎርስ። ስጋ ገዝቼላችሁ መጣሁ። አቡሽ ስጋ እንበላለን። እሺ ስጋ ጥሩ እንስሳ ነው። ካልሆነ ወንድምህን ቀርቦ ለመርዳት ሞክር። በጣም ያስ በቃ እዚህ ቦታ ካሁን በኋላ ከቆየን አውሬዎች ይተናከሉናል። መሄድ ሳይኖርብን አይቀርም። ነይ ወንድሜንማ እዚህ ት አልሄድብን። ወንድም እኮ ለምዶታል። ምን ይሆናል? እሱ እኮ እብድ ነው። የግድ ኮዙን ማወቅ ስላለብን
በግድም ቢሆን በሰንሰለት ታስሮ እዚህ ድረስ ይዞን ሁሉሞቺ ሁሉሞቺ እዛራው እንጂ ሁሉሞቺ አቡሽ ወለ ምን ማስጋጩ እዛራው ሁሉሞቺ ባል ሁሉሞቺ ሁሉሞቺ ምን ይያሉ ማን ማስጋጩ ልጋጋው ምን ይያሉ ማን ማስጋጩ እዚህ በኋላ ምን እንደለቀዋለሁ ልጋጋው ትንሽ ማካለከ ሁሉሞቺ ማረግ ክባል ነሱ ወንድ እኔ ብቻ ነኝ እኔ እሱን ማጥፋት ፈልጋለሁ እኔ በጣም ጭካኔ ነው ምንም ጭካኔ ነው በግድም ቢሆን በሰንሰለት ታስሮም ቢሆን እንደታለ እሺ ለኛ የሚጠቅመን ከሆነ ንገረን ስቃሴ ወንድሜ ያለበትን የህመም ደረጃ እንዳውቅ በጣም ረድቶኛል። ወንድምህን የማዳን ኃላፊነቱ አንተ ጋር ነው ያለው። ወንድምህን ለማዳን የቀድሞ ትዝታዎቹን ያመጣ ወደ አንተ ያቀረብከው አይምሮን ማደስ የምትችለው አንተ ነህ። ይህ ኃላፊነት አንተ ጋር ነው ያለው ማለት ነው። ደሞ ተረት እናወራለን ተረት አንድ እናት ነበር አንድ ወፍ ነበር አንድ ዝሆን ነበር ሲኖሩ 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 ባብሮ
ተራቴ መልሶ አፈን በዳቦ እ ተራቴ መልስልኛ አፍሽ ያደረ ማውራልኛ ምን ጥሎ ከሌለ ምን ያቀማል? ወንድሞቼ ምን ያለው አይርባ? ግን የህዝብ ተርቧል ማለት ነው? ምጥሎ ከሌለ ተርቧል እንጂ ተርቧል። አብረን ለቁማል። ተረከውት አይደል? ተረከውት እንዴ ቦታው ማለት አንተ ስለተ አይ እንዴ ነሽ? ሰላም ለቆየሽ አይደል? ይቅርታ። አይ ችግር የለውም። በጧት ትፈልግሻለሁ እኮ ስትለኝ የሆነ ችግር የደረሰብኝ መስሎኝ ለምዱን አላውቅም። ውስጤን ፍርሃት አለው። አይ ምንም የሚያስፈራ ነገር የለም። መኪናዬን ሰርቪስ ስለሰጧት ለዛ ብዬ ነው እዚህ ድረስ ያስመጣሁሽ። በዛ ላይ ደግሞ በጧት የቀጠርኩሽ በእንጥልጥል የጀመርነውን ጉዳይ እንድንጨርሰው ብዬ ነው። ለምን ቤት ያለውን አንደኛው መኪና ለማተቀምበት? አይ ተከራይቻለሁ፣ ከሰዓት በኋላ ያመጡልኛል። ስለ መልካም ትብብርሽ አመሰግናለሁ። እንዴ እኮ ምስጋና የሚገባው ጉዳይ አይደለም። አንተ እኮ ለኔ ልክ እንደ ታላቅ ወንድሜ ነህ። ወንድም ምን
ያክል ነው ተሳሳትኩ? አልከፈልኝ። ይህንም ክቱ የወጣ የቀረጥ ጉዳይ ለመድፈ እንደፋቀናለ ከልጅነት እስከ እውቀትሽ ተላላኪሽ አገልጋይሽ ነው። ከእኔ ጉዳይ ይልቅ የአባትሽን አደራ ትቀል። በገባሽበት ችግር ውስጥ ሁሉ እየገባው በወንጀል ማህበር ውስጥ ማለ ዝምግነት ነገርኩህ እኮ ከልጅነት ጀምሮ ስላሳደግ አባት የሚመኝልኝ ነገር ሁሉ ከአባቴ ጎን ሆነ ወግ ማዕረጉን እንዳጨርሽ ያመንኩበትና ጊዜው ሲደርስ ይገባታል ብዬ ያሰብኩትን ነገር ሁሉ እንደት ብዬ ሳት እንደሆነ ተከታትል ይደርሽ። ከዚህ በኋላ ጊዜ ማጥፋት እንደሌለ እኔ እኮ የሰውን ውለታ ምረሳ የማላስተውል ጻ ልጅ አድርገኝ ከሆነ ተሳስተሃል። ሁሉንም ነገር አውቃለሁ። ስላንተ ክፍያም ከአባቴ ጋር ውስጥ ተጨርሰናል። እውነትሽን? የእኔ ውለታ በገንዘብ ተጠረ አውቃለሁ። የአባቴና የአባትህ ነገር እንደሚያሳስብ እውነትሽን? አባትሽና አባቴ ግን ምንም የዘር ትስስር የላቸው። መዋለድ እኮ ቋንቋ ነው። በነገራችን ላይ እስከ ዛሬ ድረስ ያስጨንቀን የነበረው ጉዳይ ሁሉንም የሚያስገባናቸውን ነገሮች በዝርዝር አስረክቤ በሚገርም ዋጋ ባልጠበቅኩት ዋጋ ቀረጡን በሰላም ጨርሻለሁ። ደስ አይልም? በጣም ነው ደስ ያለኝ። በጣም ደስ ብሎኛል። ምንድን ነው የምትይው? አንተንም ገላገልኩ። እስከ ዛሬዋ ቀን አምቄ ስላኖርኳት ፍቅር ስናፍቀው በጉጉት ስጠብቀው ስለቆየሁት ትዳር አስብ። ወደፊት የማስባቸው ነገሮች እየተመላለሱ ይታያሉ። ታሽ በጣም ነው የማዝነው። ለምንድን ነው ግን ቆይ ግን እጮኛ የማታስተዋውቀኝ? እጮኛ? አዎ። እንዴ ጽዮን፣ በፍጹም የኔ ጭንቀት አልገባሽ። እኔን በልብሽ አይን አንድ ቀን አስተውለሽ አይተሽ ነበር። እኔ ላገባት የምፈልጋት አንድ አንቺና አንቺ ብቻ። እኔ ግን እስከ ዛሬ ድረስ ልብ ያኑረሽ ለዘመናት አቅበሽ መኖሬ። እኔ ላገባት የምፈልጋት አንድ አንቺ አንቺ ብቻ። ሲሆን እኮ ነኝ ከህፃንነት ጀምሮ የምታውቃት ሲሆን አባቴ እኮ ነው።
ግብት በላላችሁ ትገቡ እኔ ያሉ አይርባችሁ ብሉ ብሉ ወደልዬ ብሉ ሄሎ ሄሎ አንተ ፍቅር ካብቱ ስላፍቅር ማውራት ጀመርክ አዎ ፍቅር ማለት ምን ማለት እንደሆነ ሊገባይ ስላልቻለ ሰባኪም በእኔ ሌላ እንደምወድሽ እንድታውቂ ፈልጋለሁ። ፍቅር ማለት እኮ ሰው ለሚወደው ህይወቱን አሳልፎ እስከ መስጠት የሚደርስበት መንፈሳዊ ነገር እንጂ እንዳንተ አይነቱ የሚጠራ አይደለም። እሺ መስዋዕትነቱን ስንገናኝ በተግባር አሳይሻለሁ። እንዲቀላል ከሆነ ሞክረው። እውነቱን ካረጋገጠ በኋላ ብሔራዊ ጀግና ብሎ በአደባባይ ሲሸልምን ያን ያንቺን ጋዝም ባለሽ አበለዋቸው ብሉ እንዲሙ ወለም ብለል ወለም ብለል ወለም ብለል አቡሽ አቀብለው አቡሽ ለሞደስ ተው ስተው አቀብለው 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 ዝጉ በሩ ዝጉ ዝጉ በሩ በሩ ዝጉ በሩ እንዳዘጉ ማየ በሩ ከፍታ ነው ሰምታ አስተናግደው ከፈተ ከፈተ በቃ በሩ ከፈተ ከፈተው እንዴ ሰዎች እንዴ ሳያሳብዱኝ አይቀር ሰበሰው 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 ማያዝ ምቀኝነት ነው በቃ በቃ ከፈተ ከፈተ አትያዘው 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 አቡሽ ለመረስ ተው
ማዘሯና አባቷን ማየው ነገር አስነቀታቸዋል። በዚህ ፈጣን ዘመን እንደኔ አይነት ፈጣን ሰው ካልያዙ ዙሩን እንደማይችሉት ከልጃቸው በላይ ገብቷቸው ዛሬ ከከፈሉስ ብር ላይ ግማሽ አንተ መሆኑን ያወቁ ገኑ ገሏል። ገና ምን አይተ ድል ለባለ ሰርግ ልጃቸው ሲሉልኛል ስለሆነ አንስቶ መስጠት እንኳን ብር አንስቶ እንደመስጠት አይቀላቸው። ምን እንብትላለሽ ብለ እስከዛሬ ፍቅረኛዋ ሳትሆን ያባቷ ጋደኛ ልጅ መሆነን አምና ነው ተቀበለች። አንድ ቀን በአባቷ ግፊት እጅ ላይ ተወድቃለች። ያኔ ከምትወርሰው ንብረት ላይ ግማሽ ወይ ነው ይሆናል። አሁን ሲወሰድክ አይደል ይልቅ ስትንቀራፈፍ ሌላ ጭልፊት መጥቶ ጨልፎልህ ህልምህን ውሃ እንዳይበላው። በዚህ ምክር እኮ ነው ሁሌ የምወድ የምመክር የሌባ ተቀባይ እንዳልሆን ብዬ ነው። ምንድን ነው ይሄ? እስከ ዛሬ አንተ ቀዳዳ ስደፍን የነበረው ለዚህ ብዬ ነው የሰራህበት። ሻው ገንዶ አካባቢ ምሾቹ ለመጥል ነርስ ተጥሏል። ተዋት ተብቀዋል። እሱ ከመምጣቱ በፊት እኔ አጸዳለሁ። እግዚአብሔር ጠብቀው ነው የሚባለው። ደግሞ Thank you.
somebody help! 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 Please help! Help! Please! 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 Somebody help! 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 Please, subdue! Subdue! Charakar Murvoka Azevik Bacchavka Yazevit Moluk Sivoj Yazevit Moluk. Yetinelim.
ሆስፒታል ሆስፒታል ነው አለው አንተ ምን ማለትኩ መኮረንት አውቀ ቦርደር ትንሽ ሞደር ነኝ አውቀ አትፈገረን ያጣብከ ትንሽ ሞደር ሞደር ነኝ አውቀ ትንሽ ሞደር እኮ ነው ይሮም ወንበር ነኝ ገና አጠባ ትምህርት ቤት ወስደኝ አድርግ እኮ ድሮ አንተ አውቀ አሰደከኝ መኮረንት ጀነቱ ያሰብኩኝ ነው እኮ በጣም ነው እየተደረኩት ነው አንቺ ቆንጆ በጣም ጥሩ ሰው ነው አሁን ደግሞ የገባኝ ድምፅሽ እኔ እንዳልከፋ ደስታ እንዳገኝ ነው እኔ የተፋጠል እኔ ደስ ነው ከዚህ በላይ ደስታ የለ
በድል ተወጥቻለሁ። አንተ ግን ያለም ተመቻሽ ነህ። Yeah, my heart's in sin, freak my heart.